ከክረምቱ ዝናብ ከጥቅምቱ ውርጭና ቅዝቃዜ መላቀቅ ጋር ተያይዞ ጥር ወር ላይ ከመጥቷው ደማቅ ፀሐይ ባሻገር የተለያዩ ሰርጎችም አዲስ አበባን ያደምቋታል። የብቸኝነት ኑሮ ቀርቶ አካልሽ ከአካሌ ተባብለው አንድነታቸውን በሚያውጁበት በዚህ ቀን ታዲያ ሙሽሮች በተለያዩ አልባሳት ጌጣጌጦችና ሜካፕ ተውበው ይታያሉ። አሁን ሙሽሮች ሜካፕ መሰራታቸው እየተለመደ የመጣ ቢሆንም ከሙሽሮች ባሻገር ሰርግ ላይ የሚገኙ ታዳሚዎችም ሜካፕ እንደሚሰሩ ያነጋገርናት የሜካፕ ባለሙያ ጫውታናለች። ተጠሪዎቹም ጭምር ሜካፕ ማድረግ እንዳንዱ ግዴታ ሆኗል እየተለመደ ያለው። እሱም ደግሞ ውበትሽ ማጉላት ስለሆነ ደስ የሚል ትሬንድ ነው። ምንም ጉዳት የለውም። ብቻ ትክክለኛው ሜካፕ ለትክክለኛው ቦታ ይደረግ እንጂ ጉዳት የለውም። ወቅቱ የሰርግ ነውና ከሰርጎች መብዛት ጋር ተያይዞ ባለሙያዋ ላይ ስራ ስለሚበዛ በእለቱ ሜካፕ የምትሰራቸውን ሙሽሮች በሰዓት ከፋፍላ በቀጠሮ ትሰራቸዋለች። ሆኖም ከሙሽሮች ሰዓት አለማክበር ጋር ተያይዞ በሚፈጠሩ ክፍተቶች የቀጠሮ መዛባት እንደሚያጋጥማት ከልምዷ ታጋራናለች። አንዳንድ ጊዜ ከሰባት ሰዓት እንጀምርበት ጊዜ አለ። ብዙ ሙሽራ ካለን ከሰባት ሰዓት እንጀምራለን። ከዛ በያዙት ስኬጁል መሰረት እንሰራቸዋለን። አንዳንድ ጊዜ አርፍደው የብዙ ሙሽራ አንዷ የመጀመሪያ ስታረፍድ የሁሉንም ሙሽራ ሰዓት ነው የምታዛባብንና እንደዛ ሲሆን ምንም ማድረግ አንችልም። የዛን ቀን እንትንም ድትያቸው ዲሳፖይንትም ድታረጊያቸው አቺ ሙሽራ ናቸው። ለማርፈዱን ነገር ያው ሁሉም ሙሽራ አይደለም፣ የሚያረፍዳለ ማያረፍዳለ። እንደው ሰርግን ከሚያደምቁ ነገሮች ሜካፕን ነጥለን አየን እንጂ የፎቶ የአልባሳት የአዳራሾች የዲኮርና መሰል ቦታዎች ግርግር የማይዘነጉ ናቸው። በዚህ ወር ለተጋቡና ለሚጋቡ ሙሽሮች መልካም የትዳር ዘመን እንዲሆንላቸው ተመኘን።